ስሜ ሄለን አበራ ይባላል። የኛ ትምህርት ቤት ስም ሀረማያ ዩኒቨርሲቲ ስፔሻል ነምበርዲንግ ነው። የሀረማያ ዩኒቨርሲቲ ስፔሻል ነምበርዲንግ ሰከንደሪ ስኩል ተማሪ ነኝ። የምስራሽ ጌታቸው እባላለሁ። ማኔጅመንት የአራተኛ ዓመት ተማሪ ነኝ። ስሜ ተማሪ ቀለሙ እባላለሁ። እኔ በሻክ እባላለሁ። ስሜ ኪስቱ ተስፋ እባላለሁ። ሁለተኛ ዓመት ተማሪ። ስሜ ተመስገን ታከለ እባላለሁ። ሁለተኛ ዓመት ተማሪ ነኝ። ባቡር ስንት ጎማ አለው? Hey y'all, come look at this. ይመስለኛል አንድ አንድ ጎማ ብቻ። አዎ 99 99 አንቺስ? ገሳር ግዝም ብለሽ ጣም ይከብዳል ግን 99 አይደለም በቃ 10 ባቡር ስንት ጎማ አለው? አይ እኔ አላቅም ግን በግምት 6 ባቡር ግን ጎማ አለው። በመብራት እኮ ነው የሚሰራው። ጎማ ስንት ነው ያለው? ጎማ የለውም። ጎማ የሆነ በቃ ሲሄድ ምናምን የለውም። አረ በግምት በቃ ልመለስ። ስንት ዳ በግምት 10 ይሆኑ? አሁን ብለውን ቃል ሶስት ጊዜ በፍጥነት ያለሽ ማለት ነው። ቆቃ ቆቃ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ ቆቃ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ ቆቃ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ እንቁላሏን ቀፈቀፈች። ቆቃ ቆቃ ኮላዋን ጠጥታ እንቁላሏን ቀፈቀፈች። እሺ ጥለት። ቆቃ ቆቃ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ ቆቃ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ ኮካ ኮላውን ጠጥታ እንቁላሏን ከፈቀፈች። ቆቃ ኮካ ኮካ ኮላውን ጠጥታ እንቁላሏን ከፈቀፈች። ቆቃ እንቁላሏን ኮካ ኮካ ኮላ ጠጥታ እንቁላሏን ከፈቀፈች። ቆቃ ኮካ ኮላዋን ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች። እሺ ቆቃ እንቁላሏን ጥላ ፎቆን ቀፈቀፈች። ቆቃ ኮላ ሞክር ጨርስ። ቆቃ ኮላ ኮካዋን ጠጣ እንቁላሏን ከሰከሰች። እሺ አንድ ቆቃ ቆላ እንቁላሏን። እሺ ጨርስ። አልችልም። እሺ አንቺ ሞክር። እሺ ደግምልኝ እንደገና። ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች። ሶስት ጊዜ ማለት ነው። ቆቃ እንቁላሏን ቀፍቅፋ። እሺ እዚ ቆቃ እንቁላሏን ቀፍቅፋ ጠጣችሁ ነው። እሺ ሶስተኛውን ጨርስ። ቆቃ እንቁላሏን። አንቺ ሞክር እስቲ። ቆቃ ኮካ ኮላ እንቁላሉ ጠጣስ። አንድ ኮካ ኮካ ኮላ እንቁላሉ ጠጣሽ። ፕሮፓጋንዳ ማለት ምን ማለት ነው? ፕሮፓጋንዳ ማለት ከሀገር ውስጥ ማለት ነው። የሀገር ውስጥ የሀገር ረብሻ የሚነሳባቸው ሰዎች ያው ፖንት አለ። አዎ የነሱ እንትም አላፊ እንደማለት ነው። እኔ ምንም የማውቀው ነገር የለም። ከደምን ውጪ ነኝ። ፕሮፓጋንዳ ማለት ምን ማለት ነው? ታክስ ነው። ውሸት። አዎ ፖለቲከኛ። ፕሮፓጋንዳ ማለት የሆነ አመለካከት ሰው ላይ መፍጠር። ፖዚቲቭም ኔጌቲቭም ሊሆን ይችላል፣ ግን ስለ አንድ ነገር የሆነ ኮንሰፕት ሰው ጋር መፍጠር። ፕሮፓጋንዳ ማለት ያልተገባ ወሬ፣ ወሬ ቀዳጅ ማለት ነው። እኔ ግን ይመስለኛል በትክክል አላውቀውም። ፖለቲካ ነገር ጋሪ ፕሮፓጋንዳ ማለት የሆነ በቃ የሆነ የስብስባ ነገር ምናምን ኖሮ ስብስባ ነገር ኖሮ ፕሮፓጋንዳ ነው። ሰሜን፣ ደቡብ፣ ምዕራብና ምስራቅን በምልክት አሳይ ማለት። ሰሜን ወዴት ነው? ሰሜን ደቡብ ወዴት ነው? ምዕራብ ወዴት ነው? ምስራቅስ ወዴት ነው? ሰሜን ደቡብ አረ ሰሜን ወደዚህ። ኦኬ ምስራቅ፣ ምዕራብ፣
ሰሚን ደው ጋባ ሰሚን ወደዚ ደው ወደዚ ምስራቅ ወደዚ ደሞ ምስራቅ ምስራቅ ምዕራብ ምዕራብ ሰሚን ደው ሰሚን ደው ሰሚን ምርቅ ምስራቅ ወደዚ እሺ በግም ምስራቅ በቃ ደው ልበለው እንደዚህ ምስራቅ ነው እሺ እንደዚህ ደው ምዕራብ ነው እንደዚህ ሰሜን ነው እንደዚህ ደቡብ ነው እዩ እሱ ተነግሮታል በያዘባለው እሺ ይው ማንኛውም ያውቀዋል በያዘባለው ጀምበር መውጫ ምስራቅ ነው መቼም አዎ ጀምበር መውጫ ምጻይ መውጫ ወደዚህ ምዕራብ ነው ወደዚህ ሰሜን ነው እሺ እንዳልሰፋት ወደ ደቡብ ነው አመሰግን ቴንክ ዩ አንቺ ሲስተም ኦኬ እና አሁን ምስሉ አሁን ሳዩ ደሞ ብዚ ነው አይደል መጣ ምን እዚህ ወዴት ነው ያው ደቡብ ነው ምስሉ ደቡብ እሺ ወደዚህ ደሞ ሰሜን እሺ ብዚ ደሞ ምስራቅ ነው አይደል አይደል ነው ራው ወደዚህ ማለት ወደዚህ ነው ማለት የባል እናት ለምስት ምን ትባላለች እናት እናት የባል እናት ለምስት ምን ትባላለች የባል እናት እናት ለምስት ምን ትባላለች ለምስት አማች አማች አማት ነው አማች አማት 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 አዎ አማት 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 ይለፈኝ ይለፈኝ ይለፈኝ